ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን ማውቅ መልካም ነው ያውቁትን ማሳወቅ ፍጹም በጎነት ነው እውነት ነው ጓደኞቼ ያውቁትን ማሳወቅ ፍጹም በጎነት ነው ዛሬ አንዲት ነገርን ኢንፎርም ላደርጋችሁ ነው የመጣሁት ምክንያቱም በጣም ስመለከት የነዚህ የውሸት የፌክ ነገሮች በጣም በዙ በተለይ ፌስቡክ ላይ የሚለቀቁት ከጊዜ ወደ ጊዜ በጣም እየጨመሩ ከዛም ደግሞ አልፎ ተርፎ በትልልቅ የመንግስት ሚዲያዎች ሳይቀሩ እነዚህ ውሸቶች በጣም ብዙ ኮ ውሸቶች አሉ ፌስቡክ ላይ ነገር ግን በመንግስት ሚዲያዎች ጭምር ሲተላለፉ የሀገርን ገጽታ በጣም ይጎዳሉ በጣም ያበላሻሉ ብዬ ስላመንኩኝ አሁን ኖርማሊ ፖለቲካችን ከእርስ በእርስ ሽኩቻ ነገሩ በጣም ዘሎ የቀጠናዊ ችግር ዓለም አቀፋዊ ትኩረት ምናምን ስቧል አሁን ዓለም አቀፋዊ ትኩረት ሲስብ ይሄ የውስጣችን የብሔረተኝነታችንን ሽኩቻ ወደ ጎን እናደርግና በዓለም አቀፍ ደረጃ የሚጠፋው ስማችንና በዓለም አቀፍ ደረጃ ትዝብት ውስጥ የሚጥሉ ነገሮች እንደ ትልቅ ዜና ወይም እንደ ትልቅ ነገር መቅረብ በጣም አደጋ አላቸው ብዬ ስለማምን ከማንም ወገን ባለመሆን የሀገራችንን ገጽታ በሚያበላሽ መልኩ ቲውት የሚደረጉ ወይንም ደግሞ የውሸት ትክክለኛ ቲውቶች በመንግስትም ይሁን ከመንግስትም ውጪ ይሁን ከማንም ቢደረጉ ያ የመብት ጉዳይ ነው ፖለቲካ ነው ሰው ከራሱ ኢንተረስት ተነስቶ የሚፈልገውን ነገር ማድረግ ይችላል ነገር ግን በመንግስት ደረጃ እንደነዚህ አይነት ቲውቶች ትክክል ናቸው ተብሎ ሲወጡ አደጋቸው በጣም ከፍተኛ ነው ማለት ነው ለመሆኑ እዚህ ጋር በመንግስት ሚዲያዎች ላይ የቀረበው ጆርጅ ቦልተን ማን ነው? እውነት ይሄ ሰውዬ ጆርጅ ቦልተን ነው ወይ? የዩናይትድ ኔሽን ፎርመር ኤምፕሎይ ወይንም ሰራተኛ የነበረ በጣም ብዙ ቲውት አለ። እዚህ ጋርም ቲውት ላይ ስትመረከቱ ጆርጅ ቦልተን ይላል። እዚህ ጋር አት ቦልተን በቀይ ያደረኩባት ዩኤን የምትላለች በነገራችን ላይ የቲውት ለሁሉም ሰው የሚሰጠው አካውንት አት ብሎ ከስር ያለችው በቀይ ያደረኩባት ለሁሉም ቲውት አካውንት ላላቸው ሰዎች መለያ ነው ሌላ ጆርጅ ቦልተን ቢኖር አት ጂ ቦልተን ይልና ዩኤን ስላለው ነው ሌላ ጆርጅ ቦልተንስ ቢመጣ ዋን ሊለው ይችላል ወይንም ደግሞ ያለበትን ፖዚሽን በቁጥር ወይንም በሆነ ነገር ይለያሉ ማለት ነው ይሄኛው እንግዲህ ጆይን ያደረገው ጁላይ 2020 ላይ ነው ወደ 2266 ፎሎወሮች አሉት ግን እውነት ይሄ ጆርጅ ቦልተን ነው ይሄ የምናየው ሰውዬ ፎቶ ማን ነው ለመሆኑ ስሙስ ማን ይባላል በማን ነው የሚጠቀሰው very important ይሄ ነው በጣም አስፈላጊ ይሄንን ካወቅን ቲውቱ የማን እንደሆነ በአጭሩ ልንረዳ እንችላለን ማለት ነው ይሄን ለማወቅ ፎቶውን ክሊክ አድርገን ፎቶ ላይ ራይት ክሊክ ብናደርግና search google for image ብንለው በዚህ ኢሜጅ ያሉ ይሄው እዚህ ጋር በጣም ብዙ በሰውየው ፎቶ ላይ ቲዩቱ ላይ ፎቶዋ ተቆርጣ ነው የቀረበችው ሙሉ ፎቶ ግን search በሚደረግበት ሰዓት ላይ የሚወጣው እንደዚህ ሆኖ ነው እስቲ የመጀመሪያውን እንመልከት list of governor of alaska በአላስካ ላይ ያሉ ገቨርነሮች ይሄንን ክሊክ ብታደርጉት ቀጥታ የሚመጣው የዊኪፒዲያ ይሄ ነው ማለት ነው ይሄው ክሊክ ላድርገው የሚመጣው በአላስካ ላይ ገቨርነር የነበሩ ገዢ የነበሩ ይሄ አሁን ካረንትሊ ያለ ነው ታዲያ ተስፍሽ የነገርከን ፎቶ ይሄ ነው አሁን ግን ያሳየን ያለው ደግሞ ፎቶ ይሄ ነው ምንድነው አዎ ጆርጅ ቦልተን ማለት ይሄኛው ሰውዬ ማለት በአንድ ወቅት ላይ የአላስካ ሜር ነው ይሄ አሁን ካረንትሊ ያለው ነው ወደ ታች ስትወርዱ ጆርጅ ቦልተን የተባለው ሰውዬ ትክክለኛው ስሙ ይሄው ቢል ዋልከር ተብሎ ይሄው በቀይ ያደረኩበት ከዲሴምበር 1 2014 እስከ ዲሴምበር 3 2018 የአላስካ ሜር ወይንም ገቨርነር ነበር እስቲ ይሄንን ልንካው ልክ ስነካው ይሄው ቢል ዋልከር አሜሪካን ፖለቲሽያን እዚህ ጋር ቢል ዋልከር ብሎ የተወለደበት ምን አይነት ፓርቲ ላይ እንደነበረ
እንዳለ ማብራሪያ ይሰጣል። እንግዲህ ይሄ የዊኪፒዲያ ነው። ከዊኪፒዲያ ውጪ በጣም ብዙ የአሜሪካ የፖለቲካል እንትኖች ነፍ ነገር አላቸው። እዛ ላይ እየገባችሁ ልክ እንደዚህ ማየት ትችላላችሁ። ስለዚህ ይሄ ሰውዬ ጆርጅ ቮልተን ተብሎ ቲውት የሚያደርገው በጣም ብዙ ቲውት ያደርጋል። እጅግ በጣም ብዙ ሰዎች ይሄንን ስክሪንሾት ያደርጋሉ። የዩኤን ሰራተኛ ተብሎ ይለቀቃል። እውነቶችን በውሸት መደበቅ አይቻልም። ይሄ ሰውዬ የዩኤንም ሰራተኛም አልነበረም። ከዩኤን ጋር የሚያገናኘውም ነገር የለም። ፎቶውና ስሙ በጣም የተለያየ ነው። ጆርጅ ቮልተን ብሎ ቲውት አድራጊ የለም። ትክክለኛው የአሜሪካ የአላስካ ገቨርነር የነበረ አሁን ፖለቲሻን የሆነ ከረንትሊ በሌላ ፖለቲሻን ላይ የተሰማራ ይሄው እዚህ ጋር ወረታች ብትሄዱ እስካሁን ድረስ እስካለበት ድረስ ይናገራል ማለት ነው። ስለዚህ የቢል ዋልከር እንጂ ጆርጅ ቮልተን አይደለም። ስለዚህ የመንግስት ሚዲያዎችን ጨምሮ ይሄንን በጣም ብዙ ቦታ ሼር ያደረጋችሁ በጣም ብዙዎች ተሳስተታችኋል። የሀገርን ገጽታ እንደነዚህ አይነት ሐሰተኛ ሰዎችን ስናራግም ምንም በባዶ የሀገርን ገጽታ ለመገንባት እንደወጣን ሌሎችም ያስባሉ። ሊደግፉንም ያሰቡ ሰዎች እንዴት እንዲህ አይነት ውሸት ይኖራል ብለው በጣም ለኛ ጥሩ አይሆንም። እጅግ በጣም ስለዚህ ይሄንን ሰውዬ ፎሎ የምታረጉ የዚህን ሰውዬ ስክሪንሾት የምታወጡ ለሀገራችን ገጽታ ውሸትን ወይንም ፌክ ቲዩት አድራጊዎችን በማበረታታትና ፎሎ በማድረግ የባሰ የሀገራችንን ገጽታ በሐሰተኞች ማን ይክፈተው ማን ይሁን ምንም ነገር አይታወቅም። ስለዚህ ጆርጅ ቮልተን ይሄንን ይመስላል። በጣም ብዙ ነው ያለው ሼር የተደረገ በጣም ነፍ ነው የመንግስት ሚዲያን ጨምሮ። ትክክለኛው መረጃ ግን ይሄንን ይመስላል። ቴንክ ዩ ሶ ማች ተስፍሽ ነኝ ከቲስቲ ኢንፎርሜሽን። ለሰዎች የሚጠቅም መስሎ ከተሰማችሁ ለሰዎች ሼር አድርጉ። ቴንክ ዩ ላቭ ዩ ቻው ባይ። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከቲስቲ ኢንፎርሜሽን። ማወቅ መልካም ነው፣ ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። ዛሬ አንዲት ነገር ኢንፎርም ላደርጋችሁ ነው የመጣሁት። ምክንያቱም በጣም ስመለከት የነዚህ የውሸት የፌክ ነገሮች በጣም በዙ። በተለይ ፌስቡክ ላይ የሚለቀቁት ከጊዜ ወደ ጊዜ በጣም እየጨመሩ ከዛም ደግሞ አልፎ ተርፎ በትልልቅ የመንግስት ሚዲያዎች ሳይቀሩ እነዚህ ውሸቶች በጣም ብዙ ኮ ውሸቶች አሉ ፌስቡክ ላይ። ነገር ግን በመንግስት ሚዲያዎች ጭምር ሲተላለፉ የሀገርን ገጽታ በጣም ይጎዳሉ፣ በጣም ያበላሻሉ ብዬ ስላመንኩኝ አሁን ኖርማሊ ፖለቲካችን ከእርስ በእርስ ሽኩቻ ነገሩ በጣም ዘሎ የቀጠናዊ ችግር ዓለም አቀፋዊ ትኩረት ምናምን ስቧል። አሁን ዓለም አቀፋዊ ትኩረት ሲስብ ይሄ የውስጣችን የብሔረተኝነታችንን ሽኩቻ ወደ ጎን እናደርግና በዓለም አቀፍ ደረጃ የሚጠፋው ስማችንና በዓለም አቀፍ ደረጃ ትዝብት ውስጥ የሚጥሉ ነገሮች እንደ ትልቅ ዜና ወይም እንደ ትልቅ ነገር መቅረብ በጣም አደጋ አላቸው ብዬ ስለማምን ከማንም ወገን ባለመሆን የሀገራችንን ገጽታ በሚያበላሽ መልኩ ቲውት የሚደረጉ ወይንም ደግሞ የውሸት ትክክለኛ ቲውቶች በመንግስትም ይሁን ከመንግስትም ውጪ ይሁን ከማንም ቢደረጉ ያ የመብት ጉዳይ ነው። ፖለቲካ ነው። ሰው ከራሱ ኢንተረስት ተነስቶ የፈለገውን ነገር ማድረግ ይችላል። ነገር ግን በመንግስት ደረጃ እንደነዚህ አይነት ቲውቶች ትክክል ናቸው ተብሎ ሲወጡ አደጋቸው በጣም ከፍተኛ ነው ማለት ነው። ለመሆኑ እዚህ ጋር በመንግስት ሚዲያዎች ላይ የቀረበው ጆርጅ ቮልተን ማን ነው? እውነት ይሄ ሰውዬ ጆርጅ ቮልተን ነው ወይ? የዩናይትድ ኔሽን ፎርመር ኤምፕሎይ ወይንም ሰራተኛ የነበረ በጣም ብዙ ቲዩት አለ። እዚህ ጋር አሁን ቲዩት ላይ ስትመለከቱ ጆርጅ ቮልተን ይላል። እዚህ ጋር አት ቮልተን በቀይ ያደረኩባት ዩኤን የምትላለች። በነገራችን ላይ የቲዩት ለሁሉም ሰው የሚሰጠው አካውንት አት ብሎ ከስር ያለችው በቀይ ያደረኩባት
ለሁሉም ቲውት አካውንት ላላቸው ሰዎች መለያ ነው። ሌላ ጆርጅ ቦልተን ቢኖር @gboltan ይልና UN ስላለው ነው። ሌላ ጆርጅ ቦልተንስ ቢመጣ 1 ሊለው ይችላል ወይንም ደግሞ ያለበትን ፖዚሽን በቁጥር ወይንም በሆነ ነገር ይለያሉ ማለት ነው። ይሄኛው እንግዲህ ጆይን ያደረገው ጁላይ 2020 ላይ ነው። ወደ 2266 ፎሎወሮች አሉት። ግን እውነት ይሄ ጆርጅ ቦልተን ነው? ይሄ ምናየው ሰውዬ ፎቶ ማን ነው ለመሆኑ? ስሙስ ማን ይባላል? በማን ነው የሚጠቀሰው? very important ይሄ ነው በጣም አስፈላጊ። ይሄንን ካወቅን ቲውቱ የማን እንደሆነ በአጭሩ ልንረዳ እንችላለን ማለት ነው። ይሄን ለማወቅ ፎቶውን ክሊክ አድርገን ፎቶው ላይ ራይት ክሊክ ብናደርግና ሰርች ጎግል ፎር ኢሜጅ ብንለው በዚህ ኢሜጅ ያሉ ይሄው እዚህ ጋር በጣም ብዙ በሰውየው ፎቶ ላይ ቲውቱ ላይ ፎቶዋ ተቆርጣ ነው የቀረበችው። ሙሉ ፎቶው ግን ሰርች በሚደረግበት ሰዓት ላይ የሚወጣው እንደዚህ ሆኖ ነው። እስቲ የመጀመሪያውን እንመልከት። List of Governor of Alaska በአላስካ ላይ ያሉ ገቨርነሮች። ይሄንን ክሊክ ብታደርጉት ቀጥታ የሚመጣው የዊኪፒዲያ ይሄ ነው ማለት ነው። ይሄው ክሊክ ላድርገው የሚመጣው በአላስካ ላይ ገቨርነር የነበሩ ገዢ የነበሩ ይሄ አሁን ካረንትሊ ያለ ነው። ታዲያ ተስፍሽ የነገርከን ፎቶ ይሄ ነው። አሁን ግን ያሳየን ያለው ደግሞ ፎቶ ይሄ ነው። ምንድነው? አዎ ጆርጅ ቦልተን ማለት ይሄኛው ሰውዬ ማለት በአንድ ወቅት ላይ የአላስካ ሜር ነው። ይሄ አሁን ካረንትሊ ያለው ነው። ወደ ታች ስትወርዱ ጆርጅ ቦልተን የተባለው ሰውዬ ትክክለኛው ስሙ ይሄው ቢል ዋልከር ተብሎ ይሄው በቀይ ያደረኩበት ከዲሴምበር 1 2014 እስከ ዲሴምበር 3 2018 የአላስካ ሜር ወይንም ገቨርነር ነበር። እስቲ ይሄንን ልንካው። ልክ ስነካው ይሄው ቢል ዋልከር አሜሪካን ፖለቲሽያን እዚህ ጋር ቢል ዋልከር ብሎ የተወለደበት ምን አይነት ፓርቲ ላይ እንደነበረ እንዳለ ማብራሪያ ይሰጣል። እንግዲህ ይሄ የዊኪፒዲያ ነው። ከዊኪፒዲያ ውጪ በጣም ብዙ የአሜሪካ የፖለቲካል እንትኖች ነፍ ነገር አላቸው። እዛ ላይ እየገባችሁ ልክ እንደዚህ ማየት ትችላላችሁ። ስለዚህ ይሄ ሰውዬ ጆርጅ ቦልተን ተብሎ ቲውት የሚያደርገው በጣም ብዙ ቲዩት ያደርጋል። እጅግ በጣም ብዙ ሰዎች ይሄንን ስክሪንሾት ያደርጋሉ። የዩኤን ሰራተኛ ተብሎ ይለቀቃል። እውነቶችን በውሸት መደበቅ አይቻልም። ይሄ ሰውዬ የዩኤንም ሰራተኛም አልነበረም። ከዩኤን ጋር የሚያገናኘውም ነገር የለም። ፎቶውና ስሙ በጣም የተለያየ ነው። ጆርጅ ቦልተን ብሎ ቲዩት አድራጊ የለም። ትክክለኛው የአሜሪካ የአላስካ ገቨርነር የነበረ አሁን ፖለቲሻን የሆነ ካረንትሊ በሌላ ፖለቲሻን ላይ የተሰማራ ይሄው እዚህ ጋር ወረታች ብትሄዱ እስካሁን ድረስ እስካለበት ድረስ ይናገራል ማለት ነው። ስለዚህ የቢል ዋልከር እንጂ ጆርጅ ቦልተን አይደለም። ስለዚህ የመንግስት ሚዲያዎችን ጨምሮ ይሄንን በጣም ብዙ ቦታ ሼር ያደረጋችሁ በጣም ብዙዎች ተሳስተታችኋል። የሀገርን ገጽታ እንደነዚህ አይነት ሐሰተኛ ሰዎችን ስናራግብ ምንም በባዶ የሀገርን ገጽታ ለመገንባት እንደወጣን ሌሎችም ያስባሉ። ሊደግፉንም ያሰቡ ሰዎች እንዴት እንዲህ አይነት ውሸት ይኖራል ብለው በጣም ለኛ ጥሩ አይሆንም። እጅግ በጣም ስለዚህ ይሄንን ሰውዬ ፎሎ የምታረጉ የዚህን ሰውዬ ስክሪንሾት የምታወጡ ለሀገራችን ገጽታ ውሸትን ወይንም ፌክ ቲዩት አድራጊዎችን በማበረታታትና ፎሎ በማድረግ የባሰ የሀገራችንን ገጽታ በሐሰተኞች ማን ይከፈተው ማን ይሁን ምንም ነገር አይታወቅም። ስለዚህ ጆርጅ ቦልተን ይሄንን ይመስላል። በጣም ብዙ ነው ያለው ሼር የተደረገ በጣም ነፍ ነው የመንግስት ሚዲያን ጨምሮ።
ትክክለኛው መረጃ ግን ይሄን ይመስላል። Thank you so much ተስፍሽ ነኝ ከቴስት ኢንፎርሜሽን። ለሰዎች የሚጠቅም መስሎ ከተሰማችሁ ለሰዎች ሼር አድርጉ። Thank you. Love you. ቻው።